እድሜ እድሜያችን ላይ እየጨመረ ጊዜ ሳናስበው እየሄደ ይኸው 2017 ደረሰ። አመት ሆኖ አዲስ አመት ብለን 2016ን ከተቀበል ነው 365 ቀናት አዲሱ አመት ብለን ካቀድን 2016 ታዲያ እንዴት አለፈላችሁ? የፈለጋችሁትን ዕቃ ገዛችሁ? ያሰባችሁትስ ቦታ ሄዳችሁ? ያለማችሁት አላማ ተሳካላችሁ? ወይንስ ምንም አላለማችሁም ነበር? እንኳን ለ2017 በሰላም አደረሳችሁ እሚል ፊት አሁን ይሄን የመሰለ ፊት ነው ማየት የምትፈልጉት? ለአዲስ አመት ይሄን የመሰለ አመት ሆኖ እንኳን አደረሳችሁ ለ2016 እንኳን ለ2017 በዓል በሰላም አደረሳችሁ አደረሰን። በነገራችን ለይሄን ቪዲዮ ለምን ቆም እየሰራው እንደሆነ ራሱ አላውቅም። እነቴ ነው ማለት ማለት ግን በጣም በቃ ሃይፖኛል። ምክንያቱም መስከረም 1 ነው። Can you guys imagine ዛሬ የምርማው መስከረም 1 ነው። ይሄ ቪዲዮ ፖስት የሚደረገው ወይ መስከረም 2 ወይ መስከረም 3 ችግር የለውም። ግን ምን ያህል ሞቲቬትድ እንደሆነ አስቡ። መስከረም 1 ላይ ሁሌ በቃ በሞራል ምናም የሚሰራ ጓደኛላችሁ እሱ ማለት እኔ ነኝ። ከዛ መስከረም 2ስ አንተዋወቅም። ኦ at least ይሄን ቪዲዮ ፖስት ባረገው መስከረም 2 ላይ ሼር ምናም በማድረግ ስራ ሰራው ማለት ይችላል። እናንተ ስታዲያ መስከረም 1 ሲመጣ እንዴት ነው ሞቲቬትድ የምትሆኑ ሰዎች ናችሁ አይደላችሁ? ይሄ ቪዲዮ ዋናው አላማው ማለት ነው አለው አላማ እናንተ በሞራል ተነሳሳችሁ ይሄን አመት የኔ ነው በቃ የፈለግነው ነገር ምናሳካበት ምናም ብላችሁ ታቀዳላችሁ ብዬ በማሰብ ነው። እና እኔ ደግሞ እንደምታውቁት አሁን ለ2017 አቀዳለሁ ለ2016 ማምነ ያቀድኩታለ እሱን ቪዲዮ እናይና ከዛ በኋላ ያሳካውታለሁ ያላሳካውታለሁ እሚለውን ነገር አብረን እና አሁን እንደምንም ብላችሁ በሞራል ተነሱና ለ2017 ምፈልገው እቅድ ይሄ ይሄ ነው ብላችሁ ጻፉ። መጀመሪያ ግን እንደዛ ከማረጋችሁ በፊት ይሄን ቪዲዮ አይታችሁ ጨርሱ። ስታዩ ደግሞ ላይክ አድርጉት ከዛ ኮሜንት ላይ ዝም ብላችሁ የሆነ ነገር ጻፉ ከዛ በኋላ ሼር አድርጉት ከዛ ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉና ከዛ በኋላ ግን ማየት ትችላላችሁ። እና ኦልዛ ቢን ሰድ አምና የ2016 አዲስ አመት ቪዲዮ በሰራው ሰዓት መጨረሻ ላይ እቺ ፓርት ቆረጣለሽ ብዬ የቆረጥኳት ቪዲዮ ነበረች። ለአመቱ ሙሉ ማሳካት መፈልጋቸው ብዬ ያሰብኳቸው ቅዶች ማለት ነው። ሶ እሷም ቪዲዮ ያያያል ይሄን ነገር አሳክቻለሁ አላሳካውም የሚለው ነገር እና ያለ ማለት ነው። ኤኒዌይስ በድጋሚ እንኳን ለ2017 በዓል በሰላም አደረሳችሁ ይያልኩኝ ወደ ቪዲዮ ዘጋ። ዌት ቦርድ ላይ እንጻፍኩት ጎሎች ማለት ነው። ሶ ቦዲ ዋይዝ 80 ኪሎ ግራም ነው መግባቱን ፈልገው አሁን አይ ቲንክ 73.5 ምናምን ነገር ላይ ሶ 70 ገና ቪዲዮ ሪአክሽናችን ልክ እንደጀመረ ወደ ፌለር መተናል። 80 ኪሎ በዚህ አመት ለመድረስ ነበር ሐሳቤ ገና አልተሳካልኝ። ምን እንደሆነ ግን ታውቃላችሁ ከልክ ጂም ሲጀምር ማለት ነው የዛሬ 2 አመት ነው 68 ኪሎ ነበርኩና ወደ 73 ኪሎ ሲሄድ በቃ በፍጥነት ነው የሄድኩት በአንድ በ6 ወር ውስጥ ምናምንና በስድስት ወር ውስጥ እንደዛ ካረኩኝ በአመት ውስጥ ደግሞ ድጋሜ 80 ኪሎ መግባት በጣም ጸዴ ነው እያስቤ ነበር። 80 ኪሎ ደርሼ ከዛ ከት አረጋለሁ ብዬ ነበር ያሰብኩት። ምክንያቱም ለእኔ 75 ኪሎ በጣም ጸዴ ነበር፣ ግን ያ 80 ኪሎ አልደረስኩም። በጣም ሃይስት ሄጄ የማውቀው 77.4 ነው። እሱም ሲስተር ጋር በነበርኩበት ሰዓት ተመጣጣኝ ምግብ በሚበላበት ሰዓት ነበር ያ ጊዜ። አሁን ግን ተመልሻለሁ። ግን አሁን ተመልሼ ቀንሼ ነበር። አሁን ድጋሚ 75 ገብቻለሁ። ያ ሶ 1 ኪሎ ነው ልዩነቴ ማለት ነው ከዚህኛው ቪዲዮ ጋር። እሺ በፖኬት ዋይዝ መኪና መግዛት ፈልጋለሁ። በቃ ቪዲዮቹ እንዳለ ያሳውስኳችሁ ነው። መኪና መግዛት ፈልጋለሁ ያልኩት ለምን እንደሆነ ልንገራችሁ። ይላችሁ ራሴን ለማበረታታት እንዳለ ሆኖ ማለት ነው። የመኪና ሐሳብ ምን እንደሆነ ታውቃላችሁ? ገንዘብ እየቆጠብኩኝ ነበር። ይሄ 6 ወር ቆጥቡና ከዛ በኋላ ብር የሚሰጧችሁ ምናምን ነገር አለ። በጣም ያናዱ ካምፓኒዎች ስለሆኑ ነው ስማቸው ሜንሽን ማላረገውና፣ ግን በቃ አልተሳካልኝም፣ አልሰጡኝም። ከነሱ ችግር ነበረ። ከዛ በኋላ መሀል ላይ ህግ ተቀየረ። ከዛ ደግሞ እኔም ደግሞ የሆነ ሳለ ገንዘብ እንደማስብ አገኛለሁ እያላሰብኩ ነበረ። አልተሳካ ብቻ። እሺ የመኪናውም ድጋሚ ሁለቱንም ፌል አድርገናል። እና ቲቪ መግዛት ፈልጋለሁ። ወይኔ ቲቪ መገዛለሁ ብዬ ነበረ። ወይኔ ከሶስት ባዶ። እግዚአብሔር ነው ይወላችሁ። እየሳኩ ያለሁት ተደስቼ አይደለም፣ በጣም ተናድጃለሁ በራሴ። ግን መግዛት እንዴት ነው ከገንዘብ ጋር ሌትድ የሚያደርግ ነገር ስለሆነ አይገስ ሴትስፋይን እያልኩ ልለፈው በሚል ነው። ምክንያቱም ይወላችሁ ቲቪ ያልገዛሁበት ሪዘን
ባይገርማችሁ ቲቪ ማለት የዛሬ 14 ወር ምናምን ነገር ክረምት ላይ 2015 ሊወጣ ሲል ማለት ነው ኢንትሮ ቪዲዮ ቀርጬ ቪዲዮ ቲቪ ልገዛ ነው ኢንትሮ ቪዲዮ ቀርጬ ሄጄ ሹት ማድረግ ምናምን ነበር የቀረኝ ሆነ ሳለ ከዛ በቃ ምንም በቃ ራሴ ላምንበት አልቻልኩ ምክንያቱም ቲቪ ስፈልግ አንደኛ ከዛ ከሳሎን ሄጄ መምጣት ይችላል ሁሌ ነገር ካለ ግን እንደምታቁት ምን ያልሰነፍ እንደሆንኩኛ ፕሌይስቴሽን ገዝቻለሁ የባሰ ነው መሰንፈው ይፈራ እና ጥክስ ሳነብ ምን ይላል መሰላችሁ ሀብታም ሰዎች አሉ ትላልቅ ላይብረሪዎች አላቸው ዳሃዎች ግን ትላልቅ ቲቪዎች አላቸው ይሄን ቪዲዮ በትልቅ ቲቪ ኮር ያያያችሁ ያላችሁት እንግዲህ እኔ ነው ማልተናገርኩን ግን አንዱን ካንዱ ጋር ማገናኘት ይችላል ማይ ዴ ቲቪ ግን መግዛት ነበረብኝ እውነት በጣም በቃ ቀላል ነገር ነው ይሄ ልጅ ግን ብዙ ያስባል ማለት አሪፍ ያስብ ነበር ተሳካለት እንጂ ቲቪ ነው ማግኘት ነው አረጋ እሺ ትጋለው እና ደግሞ ከተሳካልኝ በዚህ አመት 1 ሚሊዮን ብር መስራት ፈልጋለሁ። እኔ ስናገር እኔ አሰሰ ባንዴ ወደ ሙዳችን ተቀይሮ ወደ ዲፕሬሽን አለ ነው። 1 ሚሊዮን ብር ሶ እኔ ታቃላችሁ ከእናንተ ምንም መደብቀው ነገር የለኝምና እስቲ ላሳያችሁ ምን ያህል ብር እንደሰራው ዩቲዩብ ላይ በዚህ አመት። ይሄ ማለት ሬቨኑ ትገባና 365 ቀናት። ምክንያቱም ባላሳያችሁ ምንም ማታሪ አድርገው ነበር ግን አትሊስት ሁለት ቪዲዮዎች 100,000 ቪው ታይቷል እና እነሱ በጣም አሪፍ አስገኝቷል። አትሊስት ከለመድኩት አንፃር በጣም ጸደይ ነበር። እና 365 ቀን ስንት ይላል? እስቲ 1755 108 ነው በላሁን በባንክ 189,000 ለት ሲ 200,000 ብር ነው በል 200,000 ብር ራሱ ነው በል 1 ሚሊዮን ላይ 800,000 ብር ይቀራና ማለት ነው። ሶ ይሄ ማለት እኔ 800,000 ብር በማስታወቂያ ሰራለሁ ያስበይ ነበር። እንደምታውቁት ያለኝ እኔ አንደኛው ገቢ ዩቲዩብ ነው እና ሶሻል ሚዲያ ነው በቃ አንድ ላይ አንደኛ አክቹሊ የቲክቶክ ማስታወቂያ ይበልጣል። ግን ይሄንን ሐሳብ ስናገር ምን እንደነበረ ታውቃላችሁ? ካቢሲኒያ ጋር የ6 ወር ኮንትራክት ነበር። ሶ በአመት ውስጥ የ6 ወር ፕሮግራም ይዘን ሰራ ነበር። ግን እንደ ድንገት ሆኖ የ2 ወር ብቻ ነው የሰራነው። ስቲል አለ አምሹር 4 ወሩን ቀጣም ትቀጥሉታል። እሱ አለ ብዬ ስላሰብኩ ነው የቀረውን ከዛ ዩቲዩብ ላይ በሰራው ይሄን 800,000 ብር ማለት በአመት ውስጥ ለዚህ 10 ማስታወቂያ ራሱ ብሰራ አላመጣሁትም። 1 ሚሊዮን ብር አልሰራሁም በዚያ ነው። ሰው እንዴት 1 ሚሊዮን ብር አይሰራም? ምን እንደሆነ ንገራችሁ። እኔ ይወላችሁ አይደለም ውጪ ወጥቼ ማለት ሰውን ሰሮንዲንጎችን እሺ ህዝቡን ምን ያህል ተቸግረ ማለት እሱ ሳይሆን ቤተሰቦቼ እኔ አባትናቴን ወንድሞቼ የቶቼን ባይ ምን ያህል ለኔ ጥሩ ስራ እየሰራው እንደሆንኩኝና ሃምብል መሆን እንዳለብኝ ያቃሉ። ያንን ሳላቀረች አይደለም እሺ። ግንድ ነው አላማዬ ህይወት ላይ እኔ ያሉኝ ግቦች ማለት ማሳካት መፈልጋቸው ነገሮች መኪና ለመግዛት ኦር ቤት ለመግዛት ምናምን ሳስብ እኔ አሁን ቤቴን ሳስብ ማንሽን ምናምን በቃ ሆነ የጸድ ያላ ኢቨን መኪና 4-5 መኪና እንዲ ተነርቶ ምናምን ፏፏት ያለ እዚህ ጋር ቤት ዋና ፑል ያለው ሰው ምናምን እንደዛ ነው እናስበው ልጅ ያለ። እኔ ግን የምር አሁንም ቢሆን ማስበው እሱ ነው። ስፔሻሊ ደግሞ የሌላ የውጭ ሀገር ኮንቴንት ክሬተሮችን ዩቲዩበሮች ምናምን ቤታቸውን ሳይ እንደዛ ነው የምመኘው። እና ያን ነገር ማሳካት የምንችልበት መንገድ ማለት ነው በአመት 1 ሚሊዮን ራስ እኮ በቂ አይደለም። እውነት ነው አረው ከተባለ ቤት መግዛት ብፈልግ ምን ያህል ጊዜ ሊፈጅ ቤቱን ተውት እሺ መኪና ብፈልግ እንዴት ላደርግ ነው? እና አይደለም 1 ሚሊዮን ብር እንደ ገቢ ማስገኘት 1 ሚሊዮን ብር እንደ ትርፍ ራሱ ማለት ሁሉ ሌላ ወጫችሁ ሙሉ ሹላ 1 ሚሊዮን ብር ብታስቀምጡ ራሱ እኔ ነገ ለማቀደው ህይወት በጣም በቃ ይከብዳል ማለት ነው። መኪና ለምሳሌ ዲዛይር ለመግዛት እኔ ብፈልግ ማለት ነው 3 ሚሊዮን ብር ነው ዲዛይር ብለን እንሰድ 3.2 ነው ምናምን ነገር ግን 3 ሚሊዮን ብር ነው ብለን እንሰድ በየወሩ ለ30 ወራት 100,000 ብር ሴቭ ማድረግ አለበት። ካን ዩ ጋይስ ኢማጂን ዛሬ 30 ወር ደግሞ ዲዛይር ስንት ብር እንደሚገባ አናቀ ግን ለትስ በቃ 3 ሚሊዮን ብር ለዘላለም ነው ዲዛይር ብለን ብናስብ ራሱ በየወሩ ማስገባት እኮ አይደለም ማለት ትራንስፖርት ምግብ ልብስ ሙሉ ወጪ
ሴስራው እጪ ምናም ነገር ሙሉ ነገር ይችላል 100 ሺህ ብር ቦር ሴቭ ባደርክ አስቡት ምን ያህል 100 ሺህ ብር ከባድ እንደሆነ ዘጋ ያንን 100 ሺህ ብር ሴቭ ባደርክ 30 ወር ይፈጃል 30 ወር ማለት 12 24 2 አመት ከ6 ወር ማለት ነው ሶ እኔ በዛ ሰዓት ላይ 30 አመት ይሆነኛል That's crazy ላ ዲዛይር መኪና ለመግዛት 30 አመት እሱም ስና ላይክ 100 ሺህ ብር በየወሩ ሴቭ ማድረግ ሰው ሌት ሴይ 100 ሺህ ብር እኔ ሴቭ ለማድረግ ማለት ነው ላይክ እንዴት ብዬ ላስረዳችሁ እንደምችል አላውቅም ቦር 30 ቪዲዮ ነው መስራት አለብኝ ዩቲዩብ ቪዲዮ ኦር ደግሞ ማስታወቂያ ቢያንስ 5 ማስታወቂያ በአንድ ወር ውስጥ ምናምን አላውቅም የገንዘብ ሰው አይደለሁም ችግሬ እኔ ማለት ነው አስና ላይክ በጣም በቃ ወይኔ ገንዘብ ያስጨንቀኛል እና ኢቭን ማስታወቂያዎች መተውልኝ ኮንፈርት የማይሰጡኝ ነገር ከሆነ በጊዜ ቶሎ ማድረስ አለብህ ኦር ደግሞ የራሴን ክሬቲቪቲ እንትን ማድረግ ከሆነ ችላለዋለሁ ኤኒዌይስ እንቀጥል እስቲ የስ ማኒፌስት ነው የምናደርገው እንሰራበታለን የቀረውን እንጸልይበታለን እግዚአብሔር ያሳካዋል በወርክ ደረጃ ምንድነው መሰላችሁ እኔ ሰብስክራይበር እና ፎሎወሮቼ ጎሉ እንዲሆን አልፈልግም ሶ ያሰብኩት በቪዲዮ ደረጃ ነው ሶ ዩቲዩብ ላይ 60 ቪዲዮ ፖስት ማድረግ ፈልጋለሁ 200 ሰብስክራይበር ማለት 60 ቪዲዮ ማለት እኮ 365 ቀን አለ 60 ቪዲዮ በየሳምንቱ አንድ ቪዲዮ ፖስት ማድረግ አለብኝ ማለት የቁርጥ ቀን ይላል ቪዲዮስ በጣም እርግጠኛ ነኝ በየሳምንት ቪዲዮ ፖስት እንዳላደረኩኝ ግን 2016 ሚል ቪዲዮ ነው ያለው ለኢቭ ኦር ደግሞ ለአዲስ አመት ፖስት ያረኩት ማለት 1 2 3 8 9 10 11 12 13 14 19 20 21 22 23 24 25 26 27 28 29 30 31 31 ቪዲዮ 32000 አዲስ አመቱን ከቆጠረው ምክንያቱም ኦሬዲ ፖስት አድርጌው ነው ፐብሊክ ለማድረግ ነው 32 ቪዲዮ አይ ሴድ 60 which means በየ 15 ቀኑ አንድ ቪዲዮ ነበር ፖስት አድርጌ ነበር እንደማለት ነው በየ 2 ሳምንት አሁን ይሄ ተከከረ ሶ ስለ ገንዘብ ምናምን ነገር እኔ መከራከር ሰው አይደለም ምክንያቱም ኦፖርቹኒቲ ነው ራሱ ሲዚ ያርኩኝ አይደለም እሺ which means hey malet 200 ሺህ ሰብስክራይበርም አልደረስን ያልደረስንበት ምክንያትም አንድ ሰው ነው can you guys please subscribe በቃ ሲ በሌላ ቻናልም በሌላ ስልክም በሆነ ነገር ምናምን ያረጋችሁ subscribe አርጉ so ni ጎሌ 60 ቪዲዮ ነው እንጂ ሰብስክራይበሩ ማተር እንዲያረግብኝ ብዙም አልፈልግም እንደዚህ ያልኩ ያለውበት ሪዘን ራስ አቋቋለሁ fail አረጋለሁ ብዬ ስለምፈራ which i did ቢያንስ የቪዲዮውን ግን ፌል ማድረግ አልነበረብኝም የቪዲዮ የኔ ጥፋት ነው የሰብስክራይበሮቹ እንኳን ጌኔ ማድረግ የኔ ችግር እንኳን ባይሆን ማለት ነው እስከ መቼ ነው ሶሻል ሚዲያ እስከ መቼ ነው ዩቲዩብ ሰርቼ እንትን ምለው እቲ በጣም እኮ ማለት ይሄ ሁሉ አመት ሰርታ ይሄ ሁሉ አመት ፊት እንደዚህ ሪኮግናይዝ የሚደረግ ሆኖ ሰው ሰክሰስፉል ነው ብለው ሁሉ እያሰበ ግን ሪያሊቲው ግን ይሄ አይደለም that's crazy ሰው ደህና ነሽ እንዴት ነሽ ምናምን ነገር ይለኛል መንገድ ላይ በሱ ብቻ ነው የምታውቁኝ እናንተም ኦልሬዲ ይህን ቪዲዮ እያያችሁ ነው ሶ ዳስ ክሬዚ ይህን ቪዲዮ ሰራ ዩቲዩብ ላይ 137000 ሰብስክራይበር ነው ያለኝ እና መስከረም 1 2016 ነው ከዛ ቲክቶክ ላይ 137000 ነው ያለው አሁን ይህንን ቪዲዮ ሰራ 153336 አንድ አመት ሙሉ 32 ቪዲዮ ሰርቼ አንድ አመት ሙሉ ቆይቶ 16000 ሰብስክራይበር ብቻ ነው ጀመርኩት ከዛ ቲክቶክ ላይ 300000 ፎሎወር እንዲደርሰኝ ፈልጋለሁ 120 ቪዲዮዎችም ሰርቼ ፖስት ማድረግ ፈልጋለሁ ያ ማለት 120 ቪዲዮዎች እግዚአብሔርን ቲክቶክ ላይ አላ እንትና አላልኩትም ማለት በቃ ነው ያለም ሰገጤ ሰው ነው እንት 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 23 26 29 32 69 70 76 77 78 79 80
98 ቪዲዮ ነው የሰራሁት። 98 ቪዲዮ ነው የሰራሁት። ቲክቶክ ላይ እንኳን መስራት አልችልም። 98 ቪዲዮ የስ ፎሎወሮቹን አግኝተናቸዋል። ግን በጣም ከቲክቶክ እንደዚህ እንደዚህ ሰው ካሜራ አምጥቶ ካሜራ አምጥቶ ቲክቶክ እኮ በቃ እኮ የሆነ ቪዲዮ እኮ እንደዚህ እኮ ነው እኮ ዩት እኔ ምን ያህል እንደሚታያችሁ አላቅ። ዩት ትላንትና እዚህ ጋር ሁለት ቪዲዮ ጽፌ ነበረ ሰርቼው ነው። ይሄ አንድ ሌላ አይዲያ 1 2 3 4 5 6 7 8 9 10 10 ቪዲዮ አስጽፌ አይዲያ አስቀምጬ ማለት ነው። የሰሩት ግን ሁለቱም ቪዲዮ ብቻ ነው። የቲክቶክ እኮ ነው በጣም ቀላል ነገር እኮ ነው። በቃ ሊፕሲንክ አደርጋለሁ፣ ከዛ በኋላ ካሜራውን እዚህ ጋር ፊት ለፊት አስቀምጬ መቅረጽ ነው። ከላይ ካፕሽን ይጻፍበታል፣ አለቀ። እኔ ምን አይነት ችግር እንዳለብኝ አላውቅም። እግዚአብሔርን ነው የምላቸው። አሁን ይህንን ቪዲዮ ኦልሬዲ ቀርጬዋለሁ፣ ኤዲት ማድረግ ብቻ ነው የቀረው። ለምን ኤዲት ማድረግ ይቀመጣል። ይህን ቪዲዮ ሴት እፈልጋለሁ አልኩኝ። ከዛ ልጅቷን ቤት መምጣት የምትችል ልጅ ባገኝ ቀላል ነው ለመቅረጽ። ግን ወጥቼ ነው መቅረጽ ያለብኝ፣ ካፌ ውስጥ ቢሆን ይሻላል እላለሁ። ራሴ ላይ ስራ ማክበር ነው የምወደው። ከዛ ካፌ ውስጥ እንዴት አድርጌ ይቀርጻሉ? ያኛውን በካሜራ እዚህ ያለውን በካሜራ ቀርጭ፣ ከዛ በኋላ የውጭውን ደግሞ በስልክ ልቀርጸ ራሴ ላይ ችግር አበዛለሁ። በኢየሱስ ክርስቶስ እኔ የሞድኩ ሰው ነኝ። እኔ እግዚአብሔር ለሶሻል ሚዲያ ለሆነ ከዛ ቲክቶክ ላይ 300 ፎሎወር እንዲደርሰኝ ይፈልጋሉ። 120 ቪዲዮችም ሰርቼ ፖስት ማድረግ ይፈልጋሉ። ያ ማለት አሁን 229ሺ አሁን 316 ነው ያለኝ። 229 ኢቨን እንዴት ልበላችሁ 13000 ምናምን ፎሎወር መጨመር ነበረብኝ 100000 እንኳን በአንድ አመት ለመስራት። ሰው እኮ ዩቲዩብ ላይ እኮ አንድ ቲክቶክ ላይ እኮ 1 ሚሊዮን ገብቷል እኮ በኢየሱስ ክርስቶስ። እኔ ሶሻል ሚዲያ ላይ የምሬን ነው የምላችሁ። ምናልባት መናገር ይደብር ይችላል ከኔ ከምናገረው ከሌላ ሰው ቢናገር ይሻል። የእኔ ኦዲየንስ በጣም ይለያል ብዬ አምናለሁ። ምክንያቱም እኔ ይሄ ወሬ ማብዛት አልወድም፣ ፕራንክ ቪዲዮ አልሰራም፣ እንትን እንደዚህ አላደርግም። አሁን ነው ምሳሌ ከእናቴ ጋር ያለውን ቪዲዮ ታያላችኋ። ከእናቴ ጋር እኔ መስራት ስለማያስደስተኝ፣ እኔ የሚያስደስተኝ ቭሎግ ነው። መቀሌ ሲሄድ እንትን አደረክ እንደዚህ አደረክ ምናምን፣ ይሄ ስንዝናና ምናምን። እኛ ሀገር ያለው ሶሻል ሚዲያ ላይ ያለው ህዝብ ግን ያ አይደለም። ታዲያ እኔ ሶሻል ሚዲያ ኢንፍሉዌንሰር ነኝ ብዬ ካሰብኩኝ ለምንድን ነው ከመቶ ለሁለት ሰው እየሰራ ያለሁት? ለምንድን ነው እስቲ ንገሩኝ። ዘጠና ስምንቶቹ ኢንቮልቭ ለምን አላረግም እንዴ? ግዴታ በቃ ኦዲየንስ እንደዚህ የቦሌ ወጥቶ የሚዝናና ልጅ ምናምን መሆን አለበት? ኢቨን እነሱ ራሱ ቢሆኑ ይሄ እንዴት ልበላችሁ፣ በቃ ይሄ ጄንዚ የሚባሉት የእኛ ጀኔሬሽን በቃ ላ በጣም ሞደርናይዝድ ናን ብለው የሚያስቡት ናቸው የሚያዩልኝ ራሱ ብዬ ባስብ፣ እነሱ እኮ እኔን ከማየት ዘውድ ራዘር ዋች ሌላ ፊልም ሌላ ዩቲዩበሮች ኦር ደግሞ ኔትፍሊክስ ምናምን ነገር። ምክንያቱም የእነሱ አክሰስ በጣም ስላለ እኔ እኮ ኦልሬዲ እኮ አሁን እኔ እኮ ውጭ ሀገር አልኖርም እንጂ በአማርኛ የሚሰራ የውጭ ሀገር የኮንቴንት ክሬተር እኮ ነኝ እኔ። ዩቲዩብ ላይ ማለት ነው እኔ በቃ እኔ አላየላቸውም ማለት እኔ ነኝም አላየላቸው የእኔ እንዳልኳቸው ጀስት ላይክ ሰው እኔን መርጦ ኦር ደግሞ ሌላ ሰው እንደሚመርጠው ሁሉ እኔም ማላየላቸው ዩቲዩበሮች አሉ። እነሱ ፒፕል ሰይ አንደኛ ዩቲዩበሮች ናቸው ምናምን ነገር ከሀገራችን እማይሆን ነገር ላለመናገር በጣም በቃ ራሴ ስሜቴን ለመቆጣጠር ነው እንጂ ሰው ያንን እነሱን አሁን እኔ እንዳልኳቸው እኔ ማልወደውን ኮንቴንት ሰው አሪፍ ነው ብሎ የሚያይ ከሆነ አይ ጋት ኢት ኦል ሮንግ። በቃ ይሄ የዩቲዩብ ሀሳቡ እኔ በቃ አይምሮ ላይ ጭራሽ በባል ቀን እንደዚህ መዝመድ 229.8 አለን። ይሄ ማለት በቃ 230 ብትሉት 70ሺ ፎሎወር ደግሞ ቲክቶክ ላይ ለመጨመር ማለት ነው። ወደ ኢንስታግራም ስንመጣ ኢንስታግራም በነገራችን ላይ ለረጅም ጊዜ ሰብስክራይበር ፎሎወር በጣም እኩል ሆኖ ነበር። አሁን ግን በጣም እየተነቃቃ ስለሆነ 133ሺ 173ሺ ከዛ 170 ኢንስታግራም ላይ 173000 ፎሎወር አለ። አሁን 173 73 7 14000 ፎሎወር ነው የጨመርኩት። አሁን 60 ፎቶ እና 60 ቪዲዮ ነው ፖስት ማድረግ የምፈልገው። ከዛ በፎሎወር ደረጃ ደግሞ 200000 መድረስ ነው የምመኘው። ሰሩን ተወዳጅ አልደረስኩም። 60 ፎቶ እና 60 ቪዲዮ ነው ያለው። ንቁጠር ዓመት የሰራሁት ቪዲዮ አለ ሁሌ እና ከእሱ መጀመር ይቻላል። 34 35 36 37
38 39 40 54 ቪዲዮ ነው የሰራሁት። 6 ቪዲዮ ይቀረኝ ነበር ማለት ነው። ዩዥዋሊ ኮንቴንት ሰራ መስራው ማስታወቂያ እስካልሆነ ድረስ ለቲክቶክ ነገር ነው ሪሌትድ የሚያደርገው ቫይራል ኦዲዮ በመጠቀም ምናምን። ሶ ያንን የቲክቶክ ኦዲዮ ኢንስታግራም ላይ ማምጣት ብዙ ማያስፈልግም ብዬ ስለማስብ ነበር። ኤኒዌይስ ፎቶን ዶክተር ሻንደላ ሶስ 50 51 53 54 56 57 58 59 60 60 61 62 63 64 ፎቶን አሳክቻለሁ። ቪዲዮ 6 ቪዲዮ ቀረኝ። ሶ ይሄን ይመስላል ጎሬ። ሌላው በትራቨል ነው። በትራቨል ደግሞ ሀገር ውስጥ ትራቨል ማድረግ መፈልጋችሁ ማለትም የመርፌ ቁልፍ መስራት መፈልገው 6 የተለያየ ሀገር አንዱንም አልሰራሁት ሀገር የተለያየ ከተሞችን ሄጄ ነው። ትራቨል በማድረግ ደረጃ ደግሞ 2 የተለያየ ሀገሮች 6 ከተማ መስራት መፈልጋችሁ ብዬ ነው የተናገርኩት። መቀሌ ሄጃለሁ፣ ወልቂጤ ሄጃለሁ፣ አዋሳ ሄጃለሁ። በቃ አዋሳ፣ ወልቂጤ፣ መቀሌ፣ ደብረዘይት ሹድን ካውንት በየጊዜው ነው የሚሄደው። 4000 ደብረዘይትን ከቆጠር እሱንም ግን የተናገርኩት በፔኒ ቻሌንጁን ሰርቼ ነው ያልኩት። አንድ አልሰራውም ፔኒ ቻሌንጁን። ከዛ በኋላ የሀገሮችን ባይ ደስ ይለኛል። ዘሴም ከዚህ በፊት የሄድኩበትም ሊሆን ይችላል፣ ግን አሁን በቃ ወጥቼ ኤክስፕሎር ማድረግን እመኛለሁ። ያ እግዚአብሔር ያሳካልኛል ብዬ ተስፋ አደርጋለሁ። ይህን ቪዲዮ ውጭ ሀገር መሄድ 2 አልኩኝ። አይ ገስ ቱርክ ሄጃለሁ፣ ዱባይ ሄጃለሁ፣ ሲስተር ጋር ሄጃለሁ፣ ኒውዚላንድ። ሶ ኢቨን የቱርኩ ባይቆጠር ራሱ 2 ሀገር ሄጃለሁ። እሺ አትሊስት እሱን አሳክተሃል። ይህን ቪዲዮ ካያችሁት ኦልሞስት አብዛኛው ተሳክቷል ማለት ነው። ይመቻችሁ። እንደዚህ ያልኩበት ምክንያት ማለት ነው አይ ኖ ማይሰልፍ ማለት ራሴን እርግጠኛ ነኝ፣ በቃ ካልተሳካ ፖስት አላደርገው የሚል ነገር ስላለ ነው። እንደውም ጥሩ ነው ፌል ማድረግ ጥሩ ነው። እንደዚህ ሰው ፊት ዲስአፖይንት ያደረገኝ ስናት ደ መኒ ኦር መኪናውን አለመግዛቴ ምናምን ያልኳቸውን ቪዲዮ ብዛት እንኳን መስራት ነበረ። በተለይ በጣም የሚያሳፍረው የቲክቶክ ነው። አልገባችሁ? ይሄንን የጻፍኩት እኔ በአንድ ቀን ነው። እነዚህ አይዲያዎች ብዬ የጻፍኩት በአንድ ቀን ነው ማለት መቼ ነው? ከሶስት ቀን በፊት ምናምን ነገር ዝም ብዬ ነው አይዲያ ጽፋለሁ። ከዛ በኋላ ትሬንዱ ራሱ እስከሚረሳ ድረስ እኔ አምታየር እኔ ሰው ፊት ማለቃቀስ ራሱ ሰልቼ እናንተ ራሱ የሆነ በቃ የምታውቁኝ በኮንቴንት ክሬተርነት ሳይሆን የሆነ በአለቃቃሽነት እየመሰለኝ ነው። በጣም ነው የሚያናደው ጌታ። መውደቅ አሳፋሪ ነገር ነው አይደል? በተለይ ደግሞ ህዝብ ፊት ሲሆን። ይህ ቪዲዮ ኤዲት ከመደረጉ ይልቅ ፖስት ላርገው አላርገው ብዬ ከራሴ ጋር የተከራከርኩበት ሰዓት ይበልጣል። ግን አንዳንዴ ሰክሰሳችንን ጓጉተ እንደምናሳየው ሁሉ ውድቀታችንንም ለሰው ማሳየቱ ጥሩ ነው፣ ምክንያቱም ከዚህ በላይ መንገድ ያለው ወደ ላይ ብቻ ነውና። ሲቀጥል ደግሞ የምርም ራሴ እንደ ኢንፍሉዌንሰር ካየው እኔም እወድቃለሁና እናንተም ስትወድቁ ተስፋ አትቁረጡ ብዬ ማስተላለፍም አለብኝ። ብልህ ሰው ከሰው ስህተት ይማራል እና እኔም ከኔ የተሻለ ሰው እንድትሆኑ አሳምሬያችኋለሁ ብዬ ተስፋ አደርጋለሁ። ጊዜ እንደምናየው ነው፣ ይሮጣል። ነገ ስናድግ እናሳካዋለን ብለን ያሰብናቸው ሁሉ ሳንሰራባቸው እድሜያችን ይሄዳል። በእቅድ ተጓዙ። አላማ ያለው ሰው ሁኑና ያንን አላማ ለማሳካት እስከ መጨረሻው ደም ጠብታ ድረስ ተፋለሙ። የቀረውን ደግሞ እግዚአብሔር ይጨመርበት።